ሰላም ዛሬ ተወዳጁን ሲ ከፈል 7 አብረን እንመለከታለን። ባባቡስና ቤተሰቡ ዋሻ ውስጥ ተቆልፎባቸው ባሉበት ጊዜ የሆነ ሰው ወደ በሩ ሲጠጋ ባባ ነቅቶ እየተጠባበቀ ስለነበር አንዲት ሴትዮ በሩን ስትከፍት ተወሮሮ ይዛታል። ከዚህ እንድናመልጥ እርጂን ሲላት እሱን ለማድረግ ነው የመጣሁት፣ ለኔም ለናንተም አደገኛ ነው የማውቀውን ልንገርህ ይልቁኑ ስትለው ይለቃታል። ዲሊያ እንደምትባልና ይህ ቦታም እጅግ ጸጥታ የሰፈነበት ሰላማዊ ቦታ እንደሆነ ነገር ግን አደገኛም እንደሆነ ይህን የሚጠብቀውም ሰው አደገኛ እንደሆነ እዚህ የገባም ሰው መውጣት እንደማይችል የወጣም እንደሌለ እሷ እዚህ ከመጣች በሩ የተከፈተላት ከአምስት ዓመታት በኋላ እንደሆነ ትነግራቸዋለች። ፓሪስ ታዲያ ይህን ልትነግሪን ነው የመጣሽው ትላታለች። አምናችኋለሁ በአንድ ልጅ ተሸውዳችሁ እንደመጣችሁ፣ ምክንያቱም ያ ልጅ ነው እኔንም ወደዚህ የላከኝ፣ ያኔ ልጅ ነበር ስትል ኮፉን ታውቂዋለሽ ቦትስ ነው ብሎ ይጠይቃታል። አዎ ልጄ ነው ብላ ትመልሳለች። እየቀጠለችም ሰዎች ይሰድቡት ይደበድቡት ይተፉበትም እንደነበር እሷ ልትጠብቀው እንደሞከረች እና እያደገ ሲመጣ ዝምተኛና ቁጡ እንደነበር እናም በመጨረሻ በቃኝ ብሎ የመንደሩን ኃይለኛ የሚባሉትን ሰዎች በተኙበት እየገደለ ከጨረሰ በኋላ ሌሎቹን እያሯሯጠ ጨረሳቸው። ደም ማፍሰሱ ሲያበቃ ኦፓይል ውስጥ እኔና እሱ ብቻ ቀረን። ፓሪስ ታዲያ ይህ ሁላ ለምን ትነግሪናለሽ ስትላት ልጁ የኔ ጥፋት ነው፣ የእናንተም እዚህ መገኘት የኔው ጥፋት ነው። ከዚህ ተርፎ የሚወጣ ካለም ልጁን ፈልጎ እንዲያገኝልኝ እንባ እየተናነቃት እናም ቃል ግቡልኝ ስታገኙት እንደምትገሉልኝ ስትል ሃኒዋ እኔ አድርገዋለሁ ትላለች። ዲሊያ አሳንሰር ወዳለበት ቦታ ተወስዳቸውና በዚህ ለመውጣት ሞክሩ ብላቸው ልትሄድ ስትል ባባ ከርቀት የሰዎች ድምፅ ሰምቶ ስንት ናቸው ይላታል። ብዙ እንደሆኑ ነገር ግን በቻለችው ዝግ እንደምታደርጋቸው ተናግራ ትሄዳለች። ኮፉን አሳንሰሩ አሰራሩ ስለገባው አንድ ሰው መቅረት እንዳለበት ተረዳ። ሌሎቹ እንዲወጡ አድርጎ ሊስብ ሲሞክር ባባ እሱም እንዲገባ ነግሮት እዛው ቀርቶ አሳንሰሩን ይይዛል። በዚህ ጊዜ የዋሻው ሰዎች እየቀረቡ ነበር። ዲሊያ የማቃሰት ድምፅ አሰምታ ዝም ትላለች። ባባ አሳንሰሩን እንደያዘ ፍልሚያ ይጀምራል። ብዛታቸው እየጨመረ ሲመጣ አሳንሰሩን ለቆ መፋለም ይጀምራል። በስተመጨረሻ በሰላም ወደ ላይ ይወጣሉ። ውጭ እንደደረሱ ሲነግሩትም ያለ ጭንቀት ይፋለማል። አሳንሰሩን ወደ ታች ሲመልሱት ገመዱ ከቆይታ ብዛት ስለበሰበሰ ተበጥሶ ወደ ታች ይወርድና ከጥቅም ውጭ ይሆናል። በዚህ ጊዜ ባባ የተጎዳ መስሏቸው ነበር። ነገር ግን ባባ በግድግዳው ላይ የተንጠላጠለ ወደ እነሱ እየመጣ ነበር። በተደጋጋሚ ሊወድቅ የነበረ ቢሆንም በስተመጨረሻ ግን ሊወጣው ችሏል። በቀጣዩ ምልከታ ወደ ማግራ ይወስደናል። ቤተሰቧ ያለመገኘቱ አስጨንቋታል። ጀነራሉ ድንገት መጥቶ የቤተሰቧ አባል የሆነ ሰው እንዳገኘ ይነግራታል። ልጁም ቦትስ ነበር። አብሮሽ የነበረ ሰው ነው አይደል ይሄ ይላታል። አዎ ትለውና ቦትስን ለይምሰል ታቅፈዋለች። ብቻቸውን እንዲተዋቸው ለጀነራሉ ትነግረውና ከድንኳኑ እንደወጣ ቦትስን ቤተሰቤስ ትለዋለች። አላውቅም ሲላት ጥላቸው መጣህ? ውጊያ ነበር ላድናቸው ሞከርኩ ግን አልቻልኩም ጠፉብኝ ይላታል። ሲንበረከኩልሽ አየሁ። ጠቃሚ ሰው መሆን አለብሽ፣ ከዛም በላይ ጠቃሚ መሆን አለብሽ። እነሱ እንኳ ጠቃሚ አይደለሽም ብለው ቢያስቡ በጣም ጠንካራ መሆን ይኖርብሻል። እኔ ደግሞ እንደዛ አደርግሻለሁ። ማንም ሰው ማድረግ የማይችለውን ማድረግ እችላለሁ እኔ ካገለገልኩሽ። ካንቺ አንድ ነገር ብቻ ነው የምፈልገው ይላታል። ምን ስትለው ለእኔ ክፉ እንዳትሆኚ። በዚህ ጊዜ የሆነ ድምፅ ሰምታ ወደ ውጭ ትወጣለች። ጄኔራሉን ስትጠይቀው መልእክቱን በእጇ ይሰጣትና ይህን መልእክት የጻፈው ሰው ንግስቷን በእጁ እንዳያዘ ነው የተናገረው ይላታል። ማግራ ውሸት ነው፣ እንዴት ንግስቷን ለማፈን ይደፍራል?
ጦር እኮ ነው የሚጠብቃት ስትል ሀብሏን ይሰጣትና እመጣለሁ ብሎ ይሄዳል። ሁሉን ሲመለከት የነበረው ቦትስ ግድ የለሽም ልርዳሽ ይላታል። ምን ስትለው ያንን መልእክት የጻፈውን ሰው አውቀዋለሁ እህትሽን ያፈነውን ይላታል። እንዴት ልታውቅ ትችላለህ ስትለው እዚህ ናቸው እያየኋቸው ነው እቀበልሃለሁ በይኝ እንደ አገልጋይ ጀነራልሽ እኔ ብቻ ነኝ እዚህ ልረዳሽ የምችለው ብቻ እሺ በይኝና የምትፈልጊውን አደርግልሻለሁ ይላታል። ክፍል 7 ይህን ይመስል ነበር። በቀጣይ እስክንገናኝ ላይክ በማድረግ እንዲሁም ሰብስክራይብ ያላደረገ ሰው ካለ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ለዛሬው እንሰናበታለን። በክፍል 8 እስክንገናኝ ቸር ያቆየን።